በባለፈው አምስት አመት ያደረግነው ጉዞ ነገሮች አልጋ ባልጋ ሆነውልን አይደለም አሁን ያስመዘገብ ነው እድገት ላይ ወይም ስኬት ላይ እየደረስ ነው ማለት ነው በርካታ በተለይ እንደ ቴልኮ ያለ አገልግሎት ቢሰጥ ተቋም መሰረተ ልማት ዘርግቶ ነው ለደንበኞቹ ጥራት ያለው አገልግሎት ለመስጠት እንግዲህ ጥራት የሚያደረገው ስለዚህ ይህንን ማስቻል የማይቻልበት በርካታ ውጣ ውረዶች ነበሩ ኦፍኮርስ ከዛ በፊትም ነበረ ግን ደግሞ በዚህ አምስት አመቱ በርካታ ደግሞ ጣ ወረዶች ነበሩ እነዛን ሁሉ ተቋቁሞ ቀደም ብሎ የነበሩበትን ክፍተቶች ደካማ ጎኖች አርሞ በሁሉም መስኮች ማለት ይቻላል በደንበኛ ቁጥር በሚያቀርባቸው አገልግሎቶች በቴክኖሎጂ አድቫንስመንትም ጨምሮ ማለት ነው የአለማችን ላይ ያሉ ኦፕሬተሮች የሚያቀርቡትን አገልግሎት ለደንበኞቹ እያቀረበ ነው ማለት ነው ስለዚህ ይሄ አቲንግ ለሽልማት ካበቃው ጉዳዮች መካከል አንዱ ነው ብዬ አስባለሁ ኢትዮ ዛሬ ከ75 ሚሊዮን በላይ ሰብስክራይበር ያለው ተቋም ነው በአፍሪካ ውስጥ ስንት ሀገር ነው 75 ሚሊዮን ህዝብ ያለው በብዙ ሀገራት የኢትዮጵያ ቴሌኮም የሌሎች ሀገራት ቴሌኮም ቢሆን 100% በላይ ዜጎች የሞባይል ተጠቃሚ መሆን የሚያስችል ተቋም መሆን ይችላል ማለት ነው የዛሬ አምስት ዓመት ሰላሳሰባት ሚሊየን ገደማ ተገልጋይ የነበረው የኢትዮጵያ ቴሌኮም ዛሬ ከሰ75 ሚሊየን በላይ ሰብስክራይበር አለው ከዚያ በተጨማሪ እጅግ አስደማሚው ነገር ግን የሞባይል መኒ ከጀመረ ሁለት ዓመት ገደማ የሚሆነው 15 ዓመት በላይ በዚህ ዘርፍ ከሰሩ ተቋማት በልጦ ዛሬ ከ43 ሚሊየን ሰው በላይ በሞባይል መኒ የሚጠቀሙ ኢትዮጵያውያንን ማፍራት የቻለ ብርቱ ሰራተኞች ብርቱ ማኔጅመንት ያለው የኢትዮጵያን ለውጥ በቴክኖሎጂ በግብርም እያረጋገጠ ያለ ተቋም ነው ነገር ግን ይህ ማይልስቶን ነው 120 ሚሊየን ሰው ሞባይል እስኪኖረው 120 ሚሊዮን ሰው የረከሰ ዳታ እስኪጠቀም 120 ሚሊየን ሰው ቴክኖሎጂን ለስራ ማሳለጫ ማዋል እስኪችል ኢትዮ ቴሌኮም በሚቀጥሉ ማይልስቶኖች ለአዳዲስ ሽልማት መዘጋጀት ይኖርበታል ዛሬ ግን ኢትዮጵያ ቴሌኮም ቢያንስ በሞባይል መኒ በአፍሪካ ስመጥር ተቋም ሆኖ በአለም ደረጃ ስላስጠራን ኢትዮጵያውያን ሁሉ የምንኮራበት የምንጠብቀው ብዙም የምንጠብቅበት ተቋም እንደሆነ በዚሁ አጋጣሚ መግለጥ እፈልጋለሁ።